2012 ልታልቀው ሲሉኝ ብዙ ገጽታዋ ወለባለብኝ መጥፎ የሚበዛው ጥሩም ያልታጣበት ኳራንቲን ያለ ግድብ የሞላበት ማድ ማጋራቱ በደንብ የጠፋበት እርስ በራሳችንም የተበላላንበት ለግድባችንም ድምፅ ያሰማንበት መጽሐፍ ቅዱሱንም ቁርአኑን ትተን ህሊና ያጣንበት መሆን ያለብንን ስራችንን ትተን ጦማሪ ሆነበት ለዛውም ለፍቅር ቢሆንም አጥሩ ለጥላቻ ሆነ ሰው ለማባላቱ ብቻ ይሁን አልኳል 2012 አሻራውን ትቶ ሊሄድ ተዘጋጅቷል እኛም ልንሸኘው ሸብረብ ብለናል ደሞ ስንቀበል መልካሙን ተመኝተን ይቅርታዋ ብለን ክፉን አራክፈን ተስፋ ተሰታተን አንድም እንዳደርገን ፈጣሪ ለምነን ለመተሳሰቡን ቃላችንን ሰጠን ዱዓንም አድርገን ጸሎትን ጸልየን አባይን ልንሞሽር በደንብ ተዘጋጅተን እስቲ እንቀበለው ካለፈው ተምረን እርስ በራሳችን ተዋደን ተፋቅረን